ሰላም ጤና ይስጥልኝ የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ጓደኞቼ ዛሬም እንደተለመደው አሪፍና ጠቃሚ መረጃ ይዤላችሁ ቀርቤያለሁ። ከርዕሱ ላይ እንዳያችሁት ዛሬ የማሳያችሁ ቀለል ያለ ለአጠቃቀም ምቹ የሆነ የስልካችሁን ቻርጅ አርጋችሁ ሊሆን ይችላል፣ ለሆነ ቦታ ላይ ቻርጅ አርጋችሁ ሰጥታችሁ ሊሆን ይችላል፣ ወይም ሰው ስልኬን ያዝልኝ ብላችሁ ሰጥታችሁ ሊሆን ይችላል። እነዛ ሰው የእናንተን ስልክ ለመክፈት ሲሞክሩ በቀላሉ ፎቶ አንስቶ የሚያስቀምጥላችሁ ቀለል ያለ አፕሊኬሽን ነው። ሞክሩት። በቀጥታ የፕሌይ ስቶሪ ላይ እናገኘዋለን። አፑን ሁ ተችድ ማይ ፎን ወይም ማነው ስልኬን የሚነካው እንደማለት ነው። ስለዚህ ምን ብላችሁ ሰርች ታደርጋላችሁ? ሁ ተችድ ማይ ፎን ከምትሉ በምህፃረ ቃል WTMP ብላችሁ ሰርች አድርጉ። WTMP ብላችሁ ሰርች ስታደርጉ ይመጣላችኋል። ያው ብዙ አፖች አሉ፣ ካሁን በፊት የሚያሳየኋቸው አሉ። ይሄኛው ቀለል ያለ በጣም ለስልካችሁ ራስ ቦታ አይይዝም። ዝም ብላችሁ ብታስቀምጡት 4 ሜጋባይት ማለት የአንዲት ሙዚቃ ያህል ነው ሳይዙ ማለት ነው። ስለዚህ ስልካችሁ ላይ አያጣብብም ማለት ነው። ይሄን ኢንስቶል ታደርጉታላችሁ። በጣም ቀላል ነው፣ ምንም ተንዛዛ ፕሮሰስ የለውም። በአጠቃላይ በቃ ስልካችሁን ፓተርኑን ለመክፈት ሲሞክር በቃ ስክሪንሾት አድርጎ ፊቱን ያስቀምጥላችኋል ማለት ነው። እዛ ያው ወርዶ አላፑ ዳውንሎድ ሆኗል። እዚህ እንፈልገዋለን። ይህኛው ነው አፑ። እንደምታዩት ይሄኛው ነው። ከዛ ኦኬ እንለዋለን። ፍቃድ ያው የሚጠይቀንን እናሟላን ነው ማለት ነው። ከዛ አክሴፕት እንለዋለን። እንደዚህ ሲመጣልን በጎንችን እስከ 5 እናሳልፋለን። ያው የሚሰጠንን ጥቅም ነው እዚህ ጋር የሚናገረው። ዩዘር አንሎክ ዲቫይስ ትራይ ቱ ዱ አፕሊኬሽን ስታርት ሪከርዲንግ ሪፖርት ፎቶ ሊስት ኦፍ ላንች ዳፕ ይላል። እዚህ እናንተን ስልክ ለመክፈት ሲሞክር ሪከርድ መረጃ ያስቀምጣል። ሪፖርት ለእናንተ ነው የሚላችሁ፣ እያንዳንዱን ሰዓቱንም ምኑንም መቼ እንደተከፈተ ስልካችሁ ያሳያል። ታሳልፉታላችሁ ማለት ነው። ሴቭ ሪፖርት ዲቫይስ ስክሪን ጎ አውት አፕ ሴቭስ ሪፖርት ኤንድ ሶ ኦን ይላል። እዚህ እንግዲህ እንደምታዩት ፊልድ አንሎክ አታችመንት ይላል። የተሳሳተ ብዙውን ጊዜ ሰዎች ሲሳሳቱ ማለት ነው፣ ምክንያቱም የእነሱ ያልሆነን ነገር ስለሆነ እናንተን ስልክ የሚጎረጉሩት የዛ ጊዜ በተደጋጋሚ ፎቶ እያነሳ ለእናንተ ሪፖርት ያስቀምጣል ማለት ነው። ከዛ ጨረሳችሁ። አሁን ኖ ሪፖርት አለኝ አዲስ ስለሆነ አፑ ለእናንተ አጥፍቼ ስለሆነ እያሳየኋችሁ ያላችሁት እያለሁት ሪፖርት የለኝም ከአሁን በፊት የተመዘገበ ማለት ነው። ስለዚህ እናንተ ይችኛዋን ነው የምትነኩት፣ ኦን የምታረጓት ይችን አረንጓዴ ስትሆን ነው መስራት የምትጀምረው። ጅን ስትነኳት ፐርሚሽን ይጠይቃቸዋል። ከዛ ኦኬ በሉ እና ፐርሚሽን ያው ስጡት እንደተለመደው አሎ በሉት። ከዛ ይችን ኦን አድርጓት ሁለቷንም። የመጀመሪያዋን ኦን ካደረጋችሁ በኋላ ከዛ ወደዚህ ከወሰዳችሁ ዳታ ዩዜጅ ዳታ አክሰስ የሚለው ላይ ፈልጋችሁ ያንን ኦን ማድረግ ነው። አፑን ይህ እዚህ ጋር እንደምታዩት መጨረሻ ላይ ይህን ኦን ታደረጉታላችሁ። ከዛ ባክ ብላችሁ ትመለሳላችሁ። ከዛ አሁንም ይሄኛውን ኦን ታደርጋላችሁ ማለት ነው። ይህ ፍቃድ ማለት ነው። ኖቲፊኬሽኑ ማጥፋትም ትችላላችሁ። አሁን አረንጓዴ ሆኗል፣ ስራ እየሰራ ነው ማለት ነው። ማጥፋት ከፈለጋችሁ ስታጠፉት ይጠፋል። ኦን ካደረጋችሁ ግን ያው በማንኛውም ሰዓት ስልካችሁን ለመክፈት የሚሞክር ሰው ካለ ስክሪንሾት እዚህ ያስቀምጥላችኋል ማለት ነው። ሌላ እንዴት ማስተካከል ያለባችሁ ምናልባት አፑን ገብተው ፎቶ እንዲያዩ ይህን አፑን ራሱ መቆለፍ ትችላላችሁ በቀላሉ። ከዚህ ሴቲንግ ትገባላችሁ። ከዛ ኤ አውተንቲኬሽን ኦን አፕ ኢንተር የሚላለ ይሄኛውን ኦን ታደረጉትና የራሳችሁን ኮድ ትሰጡታላችሁ። ዝም ብዬ ነው ይሆን 1 2 3 4 ድጋሚ 1 2 3 4 ኮንፎርም አድርግ ነው የሚለው። በቃ አሁን ጨርሳችኋል። እዚህ በፊንገር ፕሪንት ምናምን ከፈለጋችሁ ትችላላችሁ በስልካችሁ ጋር ማያያዝ። እኔ ግን አሁን ልውጣ የሚያዛዛ ነገር ስለሌለው አፑ ማለት ነው። አሁን ጨርሳችኋል። በቃ ከአሁን በኋላ ምንም የሚያስፈልጋችሁ የለም። እሱ ሪፖርቱን ብቻ ያስቀምጥላችኋል። ለምሳሌን አሁን ልግባና ላሳያችሁ። ስክሪኒን ኦፍ ላድርግና ለመክፈት ልሞክር።
እሺ እንግዲህ ጓደኞቼ ለመክፈት ሞክር ያለሁ ለመሳሳትም ስለሞከርኩ እስኪ አሁን መዝግቦት ከሆነ እንየው፣ አፑ ላይ እንግባና አሁን እንደምታዩት ቀኑን ያሳያቸዋል። ኖቬምበር 28 7 ሰዓት ከ42 ከ54 ደቂቃ ይሄ ሰውዬ የእናንተን ስልክ ለመክፈት ሞክሮ ነበር ይላችኋል። ስትነኩት ሰውየውን ያሳያችኋል። እንግዲህ እንደምትመለከቱት ከካሜራው ስለራኩ ነው። አሁን ፊት ለፊት እያየሁት አልነበረማ። እንዴ ላሳያችሁ፣ ደበቅ ብዬ ነበር። አሁን ላሳያችሁ። አያችሁት? ፒን ኮድ ጠየቀ። 1234 ብዬ ነው የገባው። የመጀመሪያው ይሄኛው ደበቅ ብዬ ወደ ጎን ነበርና፣ ሁለተኛው ደግሞ አሁን ላይ ፊት ለፊት አንስቶኛ ማለት ነው። ስለዚህ በቃ እናንተ ለመሞከር ራሱ በቃ ቻርጅ አድርጋችሁ ሰው ጋር የምትተኙ ከሆነ በተለይ ብዙ ሰው ጋር በቃ ቻርጅ አድርጋችሁ ትተኛላችሁ። ከዛ ማን ሲነካካ እንደነበረ ማታ የእናንተን ስልክ ለመክፈት ሲሞክር የነበረውን በሙሉ በመረጃ ያስቀምጥላችኋል ማለት ነው። ጓደኞቼ ከወደዳችሁት ላይክ አድርጉ። በቀጣይ ሌላ መረጃ ይዤላችሁ ቀርባለሁ። እስከዚያው ጊዜ ሰላማችሁ ይብዛል።